ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የትንታግ ሚዲያ ቤተሰቦች እነሆ ትንታግ ለታዊ መረጃ ጀምሯል። በዛሬው ትንታግ ለታዊ መረጃ የመቀሌው ውጊያ ዛሬ መቀጠሉ ተሰምቷል። ከአለማጣ እስከ ቆቦ የተከናወነ የሚገኘው የመካከለኛ መስመር የጥገና ሥራ 50 በመቶ በላይ ተጠናቋል። የፈረንሳዩ ፕሬዝዳንት የሮማው ሊቀ ጳጳስ አባ ፍራንሲስ ፑቲንና ባይደንን እንዲያሸማግሉ ጠይቀዋል። ማክሮን ሊቀ ጳጳሱ በጆ ባይደን ላይ ተጽዕኖ ሊያሳድሩ ይችላሉ የሚል እምነት እንዳላቸው ተናግረዋል። በኒው ጀርሲ በአሳዛኝ ሁኔታ ሕይወቱ አልፎ የተገኘችው የ20 ዓመቷ ወጣት የምሥራች እውነቴ ምሽቱን የሁለት ሐዘን መግለጫ ሥነ ሥርዓቶች ተከናውነዋል። ለግማሽ ክፍለ ዘመን ገላቸውን ያልታጠቡት ኢራናዊ ከዚህ ዓለም በሞት ተለዩ። እነዚህንና ሌሎች መረጃዎችን በዝርዝር ወደ እናንተ እናደርሳለን። ሰብስክራይብ በማድረግና የደወል ምልክቷን በመጫን ቋሚ ቤተሰብ ይሁኑ። በላይክና በሸር ለሌሎች መረጃውን ያድርሱ። በኮሜንት ሐሳቦን ያጋሩን። አብራችሁን ቆዩ። የመቀሌ ውጊያ ዛሬ መቀጠሉ ተሰምቷል። የህወሓት ኃይሎች በመቀሌ ከተሞች ውስጥ በየእምነት ተቋማቱ ተሰክስገው ከፍተኛ ፈንጂዎችን በማጥመድ መቀሌን ወደ ፍርስራሽነት ለመቀየር እየሞከሩ መሆኑን የሚጠቁሙ መረጃዎች እየወጡ ነው። የመከላከያ ኮማንዶ ሴራቸውን አክሽፎ መቀሌን ለመታደግ ከፍተኛ ኦፕሬሽን እያደረጉ ይገኛሉ። ኦፕሬሽኑን ሸሽተው ከመቀሌ የወጡት የህወሓት ታጣቂዎችና አመራሮች መደበቂያቸውን ቆላ ተንቤን ለማድረግ ቢሞክሩም ቆላ ተንቤን በጥምር ጦር እጅ በመሆኑ ህወሓት ፈተና ገጥሞታል። ህወሓት ባለበት አካባቢ ያሉ የትግራይ ህዝቦች ጥምር ጦሩ ወደ ተቆጣጠራቸው አካባቢዎች እየሸሹ እየገቡ መሆኑ ታውቋል። ይህም ጥምር ጦሩ ትግራይ ክልል ከገባ በኋላ በህወሓት ተደብቀው የተከማቹ የእርዳታ እህልን ጨምሮ መሠረታዊ አገልግሎቶቹን ለህዝብ ለማቅረብ የሚያደርገውን ጥረት ህዝቡ በመረዳቱና ሰራዊቱ ያሳየው ህዝባዊ ወገንተኝነትን የሚያረጋግጥ ነው ተብሏል። የአሸባሪው ቡድን ታጣቂዎችም እጃቸውን ለጥምር ጦሩ መስጠታቸውን ቀጥለዋል። ቆስሎ የተማረኩትም ታጣቂዎች በመከላከያ ሰራዊቱ እንክብካቤና ህክምና እያገኙ እንደሆነ ተናግረዋል። ይህ በእንዲህ እንዳለ አርሚያቸውን በትነው የጠፉ የህወሓት አዋጊዎች መኖራቸው ተሰምቷል። በተለይ ከሽሬ እስከ አዲግራት አካባቢ ድረስ የሚመሩትን ክፍለ ጦርና ብርጌድ የመሩ እንዳልሆነ ታውቋል። እነዚህም መካከል ብርጋዴር ጄኔራል ይርዳው ገብረ መድህን፣ ብርጋዴር ጄኔራል ገብረ ሕይወት ሲኖስ፣ ብርጋዴር ጄኔራል ፍስሐ ገብረ ስላሴ፣ ኮሎኔል አበበ ተስፋዬና ኮሎኔል እያሱ ነጋሽ የተባሉት በቀድሞው የሀገር መከላከያ ሰራዊት ውስጥ ከፍተኛ ማዕረግ የነበራቸው ነበሩ። እነዚህ የተዘረዘሩት ከፍተኛ የህወሓት ጦር አመራሮች ጦራቸውን በትነው ጠፍተዋል ቢባልም ህወሓት አመራሮቹ ሲገደሉ አንገታቸውን ቆርጦ በመውሰድ ማንነታቸው እንዳይታወቅ ሳያደርግ አይቀርም የሚሉ መረጃዎች ወጥተዋል። ለግማሽ ክፍለ ዘመን ገላቸውን ያልታጠቡት ኢራናዊ ከዚህ ዓለም በሞት ተለዩ። በመገናኛ ብዙሃን የዚህ ዓለም በጣም ቆሻሻው ሰው ተብለው የሚጠሩት ግለሰብ ከብዙ አስርት ዓመታት በኋላ ለመጀመሪያ ጊዜ ከታጠቡ በኋላ በ94 ዓመታቸው ከዚህ ዓለም በሞት ተለይተዋል። አሙ ሃጂ ገላይን መታጠብ ያሳምመኛል በሚል ፍራቻ ሳሙናና ውሃን ለመጠቀም አሻፈረኝ ሲሉ ከግማሽ ምዕተ ዓመት በላይ አልፏቸዋል። በደቡብ ፋርስ ግዛት ይኖሩ የነበሩት ኢራናዊ ቀደም ሲል የመንደራቸው ነዋሪዎች እንዲታጠቡ ያደረጓቸውን ሙከራዎች ሳይቀበሉ ቀርተዋል። የሀገር ውስጥ መገናኛ ብዙሃን እንደዘገበው አሙ ሃጂ በመጨረሻ ጫና ሲበዛባቸው ከጥቂት ወራት በፊት ገላቸውን ታጥበው ነበር። የኢራን የዜና ወኪል የሆነው IRNA የዜና ወኪል እንደዘገበው አዛውንቱ ገላቸውን እንደታጠቡ ብዙም ሳይቆዩ ታመው እሁድ ዕለት ሕይወታቸው አልፏል። እንደ ኤሮፓውያን አቆጣጠር በ2014 ለቴህራን ታይምስ በሰጡት ቃለ መጠየቅ ፓርኩፔን የተባለ የእንስሳ ሥጋ እንደሚወዱ ተናግረዋል። ደጅጋህ በሚባል መንደር ጎረቤቶቻቸው በቀለሱላቸው አነስተኛ ቤት እንደሚኖሩም ገልጸዋል። በወጣትነት ዘመናቸው ያጋጠማቸው ስሜታዊ እንቅፋቶች ለዚህ ላልተለመደው ያለመታጠብ ምርጫቸው እንዳበቃቸው በጊዜው ገልጸው ነበር። ለዓመታት ሰውነታቸውን አለመታጠባቸው ቆዳቸውን በእድፍ እንዲሸፈን አድርጎታል ሲል IRNA ዘግቧል። ምግባቸው ደግሞ የበሰበሰ ሥጋና የሚጠጡት ንጽህናው ያልተጠበቀ ውሃ እንደሆነም ዘግቦ ነበር።
አሙሃጂ ማጨስም ይወዱ ነበር። ከአንድ በላይ ሲጋራዎችን በአንድ ጊዜም ሲያጨሱ ታይተዋል። እንዲታጠቡ ወይንም ንጹህ የመጠጥ ውሃ ሊቀርብላቸው የተደረገው ሙከራ ግለሰቡን ያሳዝን እንደነበረ የዜና ወኪሉ ገልጿል። ገላቸውን ሳይታጠቡ ለረጅም ጊዜ በመቆየት ክብረ ወሰን የመያዙ ጉዳይ አከራካሪ ሆኖ ቆይቷል። እንደ አውሮፓውያን አቆጣጠር በ2009 አንድ ህንዳዊ ለ35 ዓመታት ሳይታጠብና ጥርሱን ሳይፍቅ ስለመኖሩ ሪፖርቶች ነበሩ። ይህ ህንዳዊ መጨረሻው ምን እንደሆነ ግን የሚታወቅ ነገር የለም። ከአለማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛ መስመር የጥገና ሥራ 50 በመቶ በላይ ተጠናቋል። ከአለማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛ መስመር የጥገና ሥራ 50 በመቶ መጠናቀቁን የወልዳይ ዲስትሪክት ዳይሬክተር አቶ ሽመልስ ወልደ ሰማያት ገልጸዋል። የኤሌክትሪክ መሠረተ ልማት የጥገና ሥራው ከአለማጣ እስከ ቆቦና ከአለማጣ እስከ ላሊበላ መሆኑንም ተናግረዋል። አሸባሪው ቡድን በከፈተው ጦርነት የተጎዱ የኤሌክትሪክ መሠረተ ልማቶችን የመጠገን ሥራ ተጠናክሮ ቀጥሏል። ከአለማጣ እስከ ቆቦ እየተከናወነ የሚገኘው የመካከለኛ መስመር የጥገና ሥራ 50 በመቶ ተጠናቋል። የ66 ኪሎ ቮልት የትራንስሚሽን መስመር ጥገናም ሥራ መጀመሩን ጠቁመዋል። የጥገና ሥራው በሁለት ምድብ ተከፍሎ እየተከናወነ መሆኑን የገለጹት አቶ ሽመልስ ከ40 እስከ 50 የሚደርሱ የዲስትሪክቱ ሠራተኞች ተሳትፈዋል። በአንድ ሳምንት ጊዜ ውስጥ ጥገናውን ለማጠናቀቅ እየተሠራ ነው ብለዋል። በአካባቢው በሚገኙ የኤሌክትሪክ መሠረተ ልማቶች ላይ ከፍተኛ የሆነ ጉዳት እንደደረሰባቸው ጠቁመው በዚህም በሰሜን ወሎ አካባቢ 10 የኤሌክትሪክ ኮንክሪት ምሰሶዎችና ከ46 ትራንስፎርመሮች በላይ ከፍተኛ ጉዳት እንደደረሰባቸውና በአካባቢው ለመስኖ ፕሮጀክት የተተከሉ የእንጨት ምሰሶዎች ሙሉ ለሙሉ ከጥቅም ውጭ መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት መረጃ ያመለክታል። የፈረንሳዩ ፕሬዝዳንት የሮማው ሊቀ ጳጳስ አባ ፍራንሲስ ፑቲንና ባይደንን እንዲያሸማግሉ ጠይቀዋል። ማክሮን ሊቀ ጳጳሱ በጆ ባይደን ላይ ተጽዕኖ ሊያሳድሩ ይችላሉ የሚል እምነት እንዳላቸው ተናግረዋል። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የሮማው ሊቀ ጳጳስ አባ ፍራንሲስ በዩክሬን ቀውስ ጉዳይ ፑቲንንና ባይደንን እንዲያሸማግሉ ጠይቀዋል። እንደ ፈረንሳዩ ፖይንት ጋዜጣ ዘገባ ከሆነ ፕሬዝዳንት ማክሮን ሊቀ ጳጳስ አባ ፍራንሲስ ሁለቱንም መሪዎች እንዲያነጋግሩ የጠየቁት በሮም ከጳጳሱ ጋር በነበራቸው ቆይታ ነው። ማክሮን ያቀረቡት ጥያቄ በዩክሬን ውስጥ ያለውን የሰላም ሂደት ለማጠናከር በሚያስችል መልኩ ርዕሰ ሊቃነ ጳጳሳት ፍራንሲስ ለፑቲን፣ ለሩሲያ የኦርቶዶክስ ፓትርያርክ ክሪል እንዲሁም ባይደንን ጥሪ እንዲያደርጉ በሚል መሆኑን የኤኤፍፒ ዘገባ ያመለክታል። ርዕሰ ሊቃነ ጳጳሳት ፍራንሲስ ቭላድሚር ፑቲንንና የሞስኮውን ፓትርያርክ ክሪልን እንዲሁም ጆ ባይደንን እንዲያነጋግሩም አበረታታለሁ ነው ያሉት ማክሮን። በዩክሬን ያለውን የሰላም ሂደት እንዲሳካ አሜሪካ በጠረጴዛ ዙሪያ እንድትቀመጥ እንፈልጋለን ሲሉም አክለዋል። በመቀጠልም ጳጳሱ በጆ ባይደን ላይ ተጽዕኖ ሊያሳድሩ ይችላሉ የሚል እምነት እንዳላቸውም ተናግረዋል። ማክሮን በባይደንና በሊቀ ጳጳስ ፍራንሲስ እውነተኛ መተማመን እንዳለ እርግጠኛ መሆናቸውን የተናገሩት የፈረንሳዩ ፕሬዝዳንት በሄይቲና በዩክሬን የነበረውን የአሜሪካን ተሳትፎ ወደ ነበረበት እንዲመለስ ተጽዕኖ ሊያሳድሩባቸው ይችላሉም ብለዋል። የፈረንሳዩ ፕሬዝዳንት በጣሊያን ዋና ከተማ ሮም በተካሄደው የሰላም ጉባኤ ላይ ከተሳተፉ በኋላ ወደ ፓሪስ ተመልሰዋል። የሩሲያ ወታደራዊ ዘመቻ በዩክሬን መጀመሩን ተከትሎ ቀውሱን በዲፕሎማሲያዊ መንገድ ለመፍታት በማሰብ ከፑቲን ጋር ግልጽ ግንኙነት ካደረጉ ጥቂት የአውሮፓ መሪዎች መካከል ማክሮን አንዱ መሆናቸው ይታወቃል። በኒው ጀርሲ በአሳዛኝ ሁኔታ ሕይወቱ አልፎ የተገኘችው የ20 ዓመቷ ወጣት የምሥራች እውነቴ ምሽቱን የሁለት ሐዘን መግለጫ ሥነ ሥርዓቶች ተከናውነዋል። አንደኛውን ያዘጋጀው በፕሪስተን የኢትዮጵያውያንና የኤርትራውያን ተማሪዎች ማኅበር ሲሆን ሁለተኛው ደግሞ የተዘጋጀው
በዩኒቨርሲቲው ሃይማኖታዊ ህይወት ጽፈት ቤት በኩል ነበር። በሁለቱም ዝግጅቶች ወጣቷ ብሩህ አእምሮ ያላት ደግና የሚገርም የለጋስነት መንፈስ እንደነበራት ተስተጋብቷል። ቤተሰቦቿ የተገኙት ማህበሩ ባዘጋጀው የሐዘን መግለጫ ስነ ስርዓት ሲሆን አባቷ በስፍራው ተገኝተው ሐዘናቸውን ላሳዩት በሙሉ በአማርኛና በእንግሊዝኛ ምስጋና አቅርበዋል። በዩኒቨርሲቲው አዳራሽ በተከናወነው ዝግጅት ላይ ከ500 በላይ ሰዎች በመገኘት አዳራሹ ሞልቶ ውጭ ቆመው ዝግጅቱን የተከታተሉ ነበሩ። በፕሮግራሙ ላይ አብረዋት ይማሩ የነበሩ ተማሪዎች እንዴት ትረዳቸውና ታግዛቸው እንደነበር በሐዘን ስሜት አብራርተው እሷን ማጣት እጅግ እንደሚጎድልባቸው አስረድተዋል። በዩኒቨርሲቲው አማካኝነት በተደረገው ዝግጅት ላይ ደግሞ በዩኒቨርሲቲው የምትማርበት ካምፓስ ምክትል ፕሬዝዳንትን ጨምሮ ዲኖች የተገኙ ሲሆን በፕሮግራሙ ላይ ከ120 በላይ ተማሪዎች ተሳትፈው ነበር። ጽፈት ቤቱ ጠባብ በመሆኑ ዝግጅቱን በሶስት የተለያዩ ክፍሎች ውስጥ ለማድረግ ተችሏል። አስተማሪዋ ፕሮፌሰር አን ሜሪ በዝግጅቱ ላይ ሲናገሩ የደረሰው ጉዳት እጅግ ልብ የሚሰብር ነው። ሌሎች መምህራን እንደተናገሩት በርካታ የምናነሳቸው ጥያቄዎች እንዳሉ ሆነው ይህ እንደ ዩኒቨርሲቲው ማህበረሰብ እጅግ ፈታኝ ጊዜ ነው ብለዋል። ሌሎች ፕሮፌሰሮችም በሰጡት አስተያየት የምስራች ሁሌም ፊቷ ላይ ፈገግታ የሚታይና ቅልብ ያላት እንደነበረች ገልጸዋል። በዕለቱ ከሐዘን መግለጫው በተጨማሪ የቀብር ስነ ስርዓቷን ለማስፈጸምና በግሌ አስክሬን ምርመራ እንዲደረግ ለማስቻል እንዲረዳ የጎፈንድሚ አካውንት ተከፍቷል። ይህ አካውንት እንደተከፈተ በዚያ የነበሩ ከ600 በላይ ሰዎች ወዲያውኑ $50,000 ገቢ ሆኗል። የምስራች አባል የሆነችበት ቴሬስ ክለብ በበኩሉ ደግሞ አባላቱ በሙሉ የሚሳተፉበት የሐዘን መግለጫ ስነ ስርዓት እንደሚያከናውን አስታውቋል። እሷንም ለማስታወስ በሚቀጥለው ሳምንት ሊያከናውናቸው ያቀዳቸውን ማህበራዊ ዝግጅቶች በሙሉ ሰርዟል። ይህ በእንዲህ እንዳለ ወንድሟ ዩኒቨርስ እውነቴ ለዘሰን ጋዜጣ በሰጠው መግለጫ በአሟሟቷ ላይ ቤተሰቡ ከፍተኛ ጥርጣሬ እንዳለበትና አስክሬኗ ተገኘ የተባለበት ቦታን በተመለከተ በርካታ ጥያቄዎች እንዳሉት አስረድቷል። የምስራች መጥፋቷ ከተገለጸ ከስድስት ቀናት በኋላ ዩኒቨርሲቲው ግቢ ውስጥ በሚገኝ ቴኒስ መጫወቻ ሜዳ ጥግ ላይ መገኘቷ ይፋ መደረጉ ይታወሳል። ይህ ቦታ ዛፎች ያሉበትና በቅጠል የተከበበ ነው። ወንድሟ ሲናገር አስክሬኗ ተገኘ የተባለበት ቦታ እጅግ ጥርጣሬ ውስጥ ከቶናል። እንደተባለው አስክሬኗን ለማውጣት የተወሰኑ ዛፎችን መቁረጥ ሁሉ አስፈልጎ ነበር። በስፍራው የአሻራ ምርመራ ሳያደርጉና ለእኛ ሳይነግሩን መግለጫ አውጥተዋል በማለት የጥርጣሬውን ምንጭ ገልጿል። በፍለጋው ወቅትም ዩኒቨርሲቲው በቂ ትብብር እንዳደረገላቸው አስታውቋል። የምስራች ከመጥፋቷ ከጥቂት ሰዓታት በፊት ሐሙስ ምሽት ከቤተሰቦቿ ጋር በዋትሳፕ ያወራች ሲሆን ወደ ዶርሟ እየገባች እንደሆነም ተናግራ ነበር። ወንድሟ እንደገለጸው ከጠፋች በኋላ በአፕል ኤርፓድስ አማካኝነት ስልኳ ያለበት ቦታ ሲፈለግ ከዩኒቨርሲቲው 2 ማይል ርቀት ላይ እንደሚገኝ አሳይቶ ነበር። አስክሬኗ ተገኘ የተባለው ሙሉ ልብሷን እንደለበሰችና ስልኳንም እንደያዘች መሆኑን የጠቀሰው ወንድሟ በዚህም ግራ መጋባቱን አስታውቋል። አንደኛ ስልኳ ሌላ ቦታ አሳይቶ እንዴት ዩኒቨርሲቲ ውስጥ ከሷ ጋር ሊገኝ ቻለ የሚለው ሲሆን፣ ሁለተኛ ደረጃ የተባለው ከእህቱ ባህሪ ጋር የማይጣጣም እንደሆነ ማሳይቷል። ስለምታደርገው ነገር ሁሉ ሳትደብቅ ትነግረኛለች። ወደ ዶርም ከገባች በኋላ ብትወጣም እንኳ ትነግረኝ ነበር ያለው ወንድሟ ምንም አይነት የጤና ችግር እንደሌለባትም አስረድቷል። የዚች ኢትዮጵያዊ ወጣት አሟሟት አሁንም እንቆቅልሽ መሆኑን ቀጥሏል።